ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። እንደምን ሰነበታችሁ የተወደዳችሁ ያባቴ ብፁዓን? በጌታ በኢየሱስ ክርስቶስ ስም ሁላችሁም እንደገና ደግሞ ባለፉት ሁለት ሳምንታት የጀመርኩትን ትምህርት ለመከታተል ዝግጁ ሆናችሁ እየጠበቃችሁኝ ስላለ ስለናንተ እግዚአብሔርን እጅግ በጣም አርጌ አመሰግናለሁ። ስለመጨረሻው ዘመን ነበር የጀመርነው ትምህርት። የመጀመሪያዎቹን ሁለት ሳምንታት ያስተማርኩት ዘመናችንን እንድናውቅ በሚያሳዩ ሐሳቦች ዙሪያ ነበር። አሁን ከዚህ ጊዜ ጀምሮ በቀጣይነት በእኛና በዓለማችን ላይ በክርስቶስ ኢየሱስ ዳግመኛ መምጣትም ላይ የሚሆኑትን ብዙ ነገሮች አብረን እንመለከታለን። ለዛሬ ለመግቢያ የማነብላችሁ ክፍል ከአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 ድረስ ያለውን ክፍል ይሆናል። እሱን ካነበብን በኋላ እግዚአብሔር አምላክ እንዲያስተምረን አጭር ጸሎት እናደርጋለን። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምጽ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከነርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። አሜን። ጌታ አምላክ እግዚአብሔር በመንፈሱ እንዲያስተምረን አንገቶቻችንን ዝቅ አርገን አጭር ጸሎት እንጸልያለን። እግዚአብሔር አምላክ ሆይ እናመሰግናለን፣ ይህን ጊዜ ስለሰጠን ተባረክ። አሁን ደግሞ የምንማረውን የሕይወት ዘመናችንን ቃል ጌታ ሆይ እንድትባርክልን እንድታስተምረን ይህንን በሚሰሙና በሚመለከቱ ሰዎች ሁሉ ላይ ጌታ ሆይ ጸጋህ እንዲያርፍባቸው ለመንኩ በጌታ በኢየሱስ ስም አሜን አሜን። የጌታችን የኢየሱስ ክርስቶስ ዳግመኛ መምጣት በዚህ ዘመን በየቤተ ክርስቲያኑ ከማንማራቸው ትምህርቶች መካከል አንዱ እንደሆነ አስባለሁ። ምክንያቱም እቺ ምድር በጣም የተመቸችን ነው የምትመስለውና በዚህች ምድር ላይ የመኖር ፍላጎታችን እየጨመረ ሲመጣ ከሞት በኋላ ስላለው ሕይወት ለመስማት ፍላጎት አይኖረንም። ነገር ግን የጌታችን የኢየሱስ ክርስቶስ ዳግመኛ መምጣት የመጽሐፍ ቅዱስ ቁልፍ ሐሳብ ነው። እንደገናም ደግሞ ለኔና ለናንተ ለክርስቲያኖች በሙሉ ደግሞ መጽሐፍ ቅዱስ እንደሚናገር የተባረከ ተስፋችን ነው። እግዚአብሔር የተመሰገነ ይሁን። በምድር ላይ ያሉት ብዙ ተስፋዎች ጌታ የገቡልን ተስፋዎች ተፈጽመዋል። ያልተፈጸመው ከበረከቶች ሁሉ የሚበልጠው ከተስፋዎች ሁሉ የሚበልጠው ተስፋ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግመኛ መምጣት ነው። ለመሆኑ ይህንን የምድር ሕይወታችንን ከጨረስን በኋላ ከሞት በኋላ ሕይወት አለ ብለን እናምናለን? ብዙ ሰዎች ለዚህ ጉዳይ እርግጠኞች አይደሉም። እውን እኔ ከሞትኩ በኋላ ሕይወት ሊኖረኝ ይችል ይሆን ብለው ይጠይቃሉ። መጠየቃቸው አግባብ ነው። ነገር ግን ይህንን ጉዳይ በእምነት መቀበል የብዙ ሰዎች ችግር እንደሆነ አስባለሁ። በመጽሐፍ ቅዱስ ውስጥ ብዙ የምጠይቃቸው ጥያቄዎች አሉ። በጣም ብዙ ጥያቄዎች ባይሆኑም በጣም ግን የምጠይቃቸው ጥያቄዎች አሉ። ፈጽሞ ግን የማልጠይቀውና እርግጠኛ የሆንኩበት ነገር ክርስቶስን በማመኔ ምክንያት የዘላለም ሕይወት እንዳለኝ አምናለሁ። ይህንን የምትሰሙስ ወገኖቼ ከሞታችሁ በኋላ የዘላለም ሕይወት እንዳላችሁ እርግጠኞች ናችሁ ወይስ የእናንተ ነገር በመቃብራችሁ ላይ ብቻ የሚያልፍ እንደሆነ አርጋችሁ ነው የምታስቡት? አንዳንድ የሃይማኖት ክፍል ሰዎች ስትጠይቋቸው እርግጠኛ ናችሁ ወይ ከሞት በኋላ ሕይወት እንዳላችሁ ታምናላችሁ ወይ ብለን ስንጠይቃቸው እሱን እግዚአብሔር ነው የሚያውቀው፣ እሱን ፈጣሪ ነው የሚያውቀው ብለው ነው የሚመልሱት። ፈጣሪም ያውቃል እኔም አውቃለሁ። ለዚህ ደግሞ ማረጋገጫ የሚሆንልኝ አንደኛ መጽሐፍ ቅዱስ ላይ ያለው ቃል ነው።
ቃሉ የእግዚአብሔር ቃል ነው ብዬ እስካመንኩ ድረስ ይሄንን እውነት አመኘኝ ነው መቀበለው። ሁለተኛ ደግሞ የእግዚአብሔር መንፈስ ለመንፈሴ ከመውት በኋላ ህይወት እንዳለ ይመስክርልኛል። ምንም ጥያቄ ልጠይቀው የምችለው ነገር አይደለም። በጣም እርግጠኛ የሆንኩበት ነገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ከሁለት ሺህ ዓመት በፊት ከቅድስት ድንግል ማርያም ተወለደ፣ በበረት ውስጥ ተወለደ፣ መሲህ ሆኖ፣ ንጉስ ሆኖ፣ ፈጣሪ ሆኖ፣ አዳኝ ሆኖ፣ ነገር ግን ራሱን ዝቅ አድርጎ የባሪያን መልክ ይዞ እንደ ሰው ምሳሌ ሆኖ በበረት ውስጥ ተወለደ። ዳግመኛ ግን ሲመጣ በመዋረድ አይመጣም፣ በክብር ግን ይመጣል። በንጉስነቱ ይመጣል። የነገስታት ንጉስ ሆኖ ይመጣል። አህዛብን በብረት በትር ሊገዛቸው ይመጣል። ይህንን መጽሐፍ ቅዱስ የሚናገረው እውነት ነው። ስለዚህ ትልቅ መጽናኛ አለን። በጌታችን በኢየሱስ ክርስቶስ መምጣት ምክንያት እኔና እናንተ ትልቅ መጽናኛ አለን። በገንዘብ የማይለካ በቁሳቁስ የማይለካ ነገር ግን ትልቅ የሆነው መጽናኛችን የጌታችንና የመድኃኒታችን ኢየሱስ ክርስቶስ ዳግመኛ መምጣት ነው። ዛሬ አምስት መሰረታዊ ነገሮችን ካነበብኩላችሁ ክፍል ላይ ላካፍላችሁ ፈልጋለሁ። አንደኛውና የመጀመሪያው ነገር የምንመለከተው የኢየሱስ ክርስቶስ መገለጥ ነው። ይህንን ምዕራፍ 4 ከቁጥር 13 እስከ 15 ባለው ክፍል ላይ እንመለከታለን። ከጥንት ጀምሮ እስከ ዛሬ ድረስ የሰው ልጅ ለሞትን ቆቅልሽ ለማግኘት ሞክሯል። ፈላስፋዎች ተፈላስፈዋል። የሕክምና ባለሙያዎች የሞትን መድኃኒት ለማግኘት ሞክረዋል፣ ነገር ግን አላገኙም። ሞትን ሊከለክል የሚችል ማንም ሰው የለም ከእግዚአብሔር በስተቀር። ማንም ይህንን ነገር ሞክሮ ማግኘት አልቻለም። ፈላስፋዎች ሞከሩ፣ ሳይንቲስቶች ሞከሩ፣ ብዙ ትግል ገጠሙ፣ ውጤት ግን ሊያገኙ አልቻሉ። ከሞት በኋላ ሕይወት እንዳለ በብቸኝነት የሚመሰክርልን ወገኖቼ መጽሐፍ ቅዱስ ብቻ ነው። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 15 ላይ እግዚአብሔር ቃል እንደዚህ ይላል፣ በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ ይላል በእግዚአብሔር መለከት ከሰማይ ይወርዳል፣ በክርስቶስም የሞቱ ክርስቶስን አምነው የሞቱ ሰዎች አስቀድመው ይነሳሉ ይላል። ከሞት በኋላ ክርስቶስን አምነው እሱ በሚመጣበት ጊዜ በመቃብር ውስጥ ይገኙ የነበሩ ሰዎች ደግሞ ምን ይሆናሉ? ይነሳሉ ይላል። ከሞት በኋላ ሕይወት አለ ማለት ነው። ከሞት በኋላ ስላለው ሕይወት መደነቅ የሌለብን ይሄ መለኮታዊውን መገለጥን ትተን በሰብአዊ መላምቶች ላይ ስለምናተኩር ብቻ ነው። ያንን ካደረግን ከሞት በኋላ ስላለው ሕይወት አንደነቅም፣ ምክንያቱም መጽሐፍ ቅዱስ ይህንን እውነት ነግሮናልና። አንድ ሰው በሚሞትበት ጊዜ ክርስቶስን ይመን አይመን፣ በሚሞትበት ጊዜ ሞት ለእርሱ የመጨረሻ ነገር አይደለም። ከሞት በኋላ ኤግዚስተንስ አለው፣ የሚቀጥል ህይወት አለው። በክርስቶስ ያመነ ሰው ከሆነ ከክርስቶስ ጋር ይሆናል። በክርስቶስ ኢየሱስ ያላመነ ሰው ደግሞ ከሆነ በስቃይ ቦታ እንደሚሆን መጽሐፍ ቅዱስ ይናገራል። ነገር ግን እዚህ ላይ አንድ ቲዮሪ አለ፣ አንድ ንድፈ ሐሳብ አለ፣ ሰዎች የሚናገሩት ንድፈ ሐሳብ። ይሄ ቲዮሪ ወይም ንድፈ ሐሳብ ሶል ስሊፕ ቲዮሪ ይባላል። ሰው ከሞተ በኋላ ምንም ነገር አያውቅም፣ ነፍሱ ታንቀላፋለች ብለው የሚያምኑ ሰዎች አሉ። ይህንን በከፍተኛ ሁኔታ ደግሞ የሚያራምዱት የጂኦቫ ዊትነስ ተከታዮችና የአድቬንቲስት እምነት ተከታዮች ናቸው። ሰው ከሞተ በኋላ ምንም አያውቅም፣ ነፍሱ ታንቀላፋለች፣ ሶል ስሊፕ ቲዮሪ ብለው ነው የሚናገሩት። ለእኔ ግን መጽሐፍ ቅዱስ የሚነግረኝ እውነት፣ ይህንን ለምትሰሙ ለወዳጆቼ እግዚአብሔር ቃል የሚናገረው እውነት ሶል ስሊፕ ቲዮሪን አይደለም። ነፍስ አንቀላፍታ ምንም የማታውቅ ሆና አትቀርም። ነፍስ ከሞት በኋላ ስላሉት ስለ ማንኛውም ነገሮች ታውቃለች ማለት ነው።
የሶል ስሊፕ ቲዮሪን የሚያምኑ ሰዎች የሚጠቅሱት መክብብ ላይ ያለና ዳዊት ላይ ያለውን ቃል ነው። ሰው ከሞተ በኋላ በቃ ምናምን ነው ብሎ የሚናገረውን ቃል ነው የሚናገሩት። ዳዊትና መክብብ ይሄንን የሚጠቅሱበት ምክንያት የሰው ልጅን ዴስቲኒ ለማሳየት ሳይሆን ሰው በራሱ የሚባለው ፍጡር በመድር ላይ የመጨረሻ ነገሩ እሱ እንደሆነ ለማሳየት እንጂ ከሞት በኋላ ስላለው ህይወት ለመናገር አይደለም። ይሄንን የሚናገሩት በአንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 51 እስከ 54 ያለውን ክፍል ስትመለከቱ በተለይ በትንሳኤ አካል እኔና እናንተ ኖሌጁ እንደሚኖረን እውቀቱ እንደሚኖረን ይናገራል። ይሄ ብቻ አይደለም። በዮሐንስ ወንጌል ምዕራፍ 5 ከቁጥር 24 እስከ 29 ድረስ ያለውን ክፍል ስትመለከቱ በኔ የሚያምን ሰው ከሞት ወደ ህይወት ተሻገረ እንጂ ወደ ፍርድ አይመጣም ብሎ ይናገራል። ከሞት ወደ ህይወት ነው የሚሻገረው። በዮሐንስ ወንጌል ምዕራፍ 11 ከቁጥር 12 እስከ 17 ባላዛር ሞት ላይ ጌታችን ኢየሱስ ክርስቶስ የተናገረው ቃል ደግሞ ይህንን እንደገና እንድናስብ ያደርገናል። ትንሣኤና ህይወት እኔ ነኝ፣ በእኔ የሚያምንብኝ ቢሆን ለዘላለም አይሞትም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ልብ እንድትሉ የምፈልገው ሌላው ነገር ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራኒዮ መስቀል ላይ በነበረበት ጊዜ ለአንደኛ ወንበዴ የተናገረው ቃል ዛሬ በገነት ከኔ ጋራ ትሆናለህ ነው ያለው። ይሄ ማለት የሚቀጥል ህይወት አለው፣ ኤግዚስታንስ አለው፣ ሰውየውም ያውቃል ማለት ነው። በአንደኛ ቆሮንቶስ ምዕራፍ 12 ላይ ደግሞ ስትመለከቱ ጌታ ማነዋሪያው ቅዱስ ጳውሎስ ምን ብሎ ተናግሯል? ሰውን በክርስቶስ አውቃለሁ ካለ በኋላ ልስጥራ በተባለ ከተማ ሲያገለግል አይሁዶች አግኝተው ገደሉት። ስጋና ነፍሱ ተለያይቷል። ስጋውን ጎትተው ወደ ከተማ ውጪ ሲጥሉት ነፍሱ ግን እስከ ሶስተኛ ሰማይ ገነት ድረስ እንደሄደች ይናገራል። እነዚህን ሁሉ ማስረጃዎች የምነግራችሁ ዛሬ ጌታ ኢየሱስ ክርስቶስን አምናችሁ የምትሞቱ ሰዎች ብትሆኑ በቀጥታ የምትሄዱት ወደ እርሱ ነው። ጌታ ኢየሱስ ክርስቶስን በዚህ ምድር ላይ ያላችሁ ባለማመናችሁ ምክንያት እያፌዛችሁ እየቀለዳችሁ ከንቱ ለሆነች ለምታልፍ ዓለም ተገዝታችሁ የምትኖሩ ሰዎች ካላችሁ ይህንን ከልቤ ነው የምነግራችሁ ያለው፣ የእናንተ ዴስቲኒ የእናንተ ፍጻሜ ሲኦል ነው የሚሆነው። ስለዚህ ምርጫ አለን ማለት ነው። ከሞት በኋላ ህይወት የለም ብለን መደምደም አንችልም። አንዳንድ ሰዎች ሱሳይድ ይፈጽማሉ፣ ራሳቸውን በራሳቸው ያጠፋሉ። ለምን እንደሚያጠፉ ታውቃላችሁ? የመጨረሻቸው እሱ እንደሆነ ስለሚያስቡ ነው። በዚህ ምድር ላይ በቃ ራሴን ካጠፋው በገመድ ሊሆን ይችላል፣ በመድኃኒት ሊሆን ይችላል፣ ከፎቅ ላይ በመወርወር ሊሆን ይችላል፣ ወንዝ ውስጥ በመግባት ሊሆን ይችላል፣ የኔ ነገር በቃ የመጨረሻው እሱ ነው ብለው ነው የሚያስቡት። ግን አይደለም፣ አይደለም። ስጋና ነፍሳቸው ይለያያል። ስጋቸውን ገድለውታል፣ ነፍሳቸው ግን ከሁለቱ ከተናገርኳቸው ስፍራዎች ወደ አንዱ ነው የሚሄደው። ስለ ክርስቶስ ኢየሱስ መገለጥ ስንነጋገር የእግዚአብሔር መገለጥ የክርስቶስን ትንሣኤ በሚያስተምረው ሐቅ ላይ የተመሰረተ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሞት አሸናፊ የመጀመሪያው የትንሣኤ በኩር እርሱ ነው። እርሱ ሞትን ድል አድርጎ እንደተነሳ በእርሱ የሚያምኑ ሰዎች ደግሞ ሞትን ድል አድርገው እንደሚነሱ የተስፋ ቃል ገብቶላቸዋል። ከዚህ የተነሳ ትንሣኤ አለን ማለት ነው። ማንፈራበት የዘላለም የሕይወት ዋስትና የሆነ ማረጋገጫ የሆነ ትንሣኤ አለን ማለት ነው። ክብር ለእግዚአብሔር ይሁን። በዚህ ምድር ላይ እንደ ክርስቲያን ዋስትና ኢንሹራንስ ያለው ሰው የለም። በምድር ላይ ስንኖር ለመኪናችን ኢንሹራንስ እንገባለን፣ ለቤታችን ኢንሹራንስ እንገባለን፣ የህይወት ኢንሹራንስ እንገባለን። አንድ አደጋ ቢገጥመን ኢንሹራንስ የገባንበት ካምፓኒ ለእኔና ለእናንተ የሚሆነውን ገንዘብ ያዘጋጅልናል፣ ይሰጠናል። ነገር ግን ስለ ዘላለም ህይወት ኢንሹራንስ ልንገባ የምንችልበት አንድ ብቸኛ መንገድ ኢየሱስ ክርስቶስ ነው። ሌላ ምንም ኢንሹራንስ የለንም፣ ዋስትና የለንም። ለዚህ ነው መጽሐፍ ቅዱሳችን በክርስቶስ የሞቱ ይላል። ክርስቶስን አምነው የሞቱ አስቀድመው ይነሳሉ፣
ከዚህ ከስጋ ከበስባሽ ከሆነው ስጋ አዲስ አካል ይዘው ይነሳሉ። ከዚያ በኋላ እኛ ያዋን ይሆንን ጌታን ባየር ለመቀበል ከነርሱ ጋራ በደመና እንነጠቃለን ይላል። እኔና እናንተ ትልቅ ዋስትና ትልቅ መጽናናት ክርስቶስ ኢየሱስ በሚገለጥበት ጊዜ የምናገኝ ሰዎች ነን። ሁለተኛ እንድናስብ የፈለኩት ስለ ክርስቶስ ኢየሱስ ዳግመኛ መመለስ ነው። ምዕራፍ 4 ካነበብኩላችሁ ክፍል ከቁጥር 14 እና 15 ላይ ይሄንን ማየት እንችላለን። ኢየሱስ እንደሞተና እንደተነሳ ካመነን ይላል። ኢየሱስ ክርስቶስ እንደሞተና እንደተነሳ ካመነን እንዲሁም በኢየሱስ ያንቀላፉትን ከእግዚአብሔር ከርሱ ጋር ያመጣቸዋልና ይላል። በክርስቶስ የሞቱትን ሰዎች ሞተዋል አንልም። ሞት ማለት መለየት ማለት ነው። ነገር ግን አንቀላፍተዋል ነው የምንለው። አንቀላፍተዋል ብለን የምንጠራው ለምንድነው? ያንቀላፋ ሰው በስጋ እንደሚነሳ ሁሉ እነዚህ ደግሞ በአካላቸው የሞቱት ሰዎች እንደሚነሱ እናምናለን ማለት ነው። አንዳማኝ ሲሞት በቀጥታ ቀድም እንደተናገርኩት የሚሆነው ከጌታ ጋር ነው። እርሱ ሲመለስ ደግሞ አብሮ ይመለሳል ብዬ ነው የማምነው። መጽሐፍ ቅዱስ የሚነን እውነት ነው የሚነግረኝ። የሚያንቀላፋው ስጋው ነው፣ ነፍሱ ግን አታንቀላፋም። ስጋ ከተቀበረበት ቦታ አዲስ አካል ለብሶ ይነሳል። ነፍስ ደግሞ ከጌታ ጋር አብሮ ያለው በአዲስ አካል ከክርስቶስ ጋር ያለው ነፍስ ይመጣል ከክርስቶስ ጋር። በክርስቶስ የሞቱት አስቀድመው ይነሳሉ። ከዛ በኋላ ያ የሞተው አካል አዲስ አካል ለብሶ ይነሳል። ነፍስ ከዛ አካል ጋር ይገናኛል፣ ከጌታ ጋር አብሮ ለመሆን ይሄዳል። ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ደግሞ ያልሞትን ያላንቀላፋን ሰዎች ካለን ደግሞ እኛ ይሄ አካላችን ይለወጣል። ይሄ አካላችን ከተለወጠ በኋላ ከዛ በኋላ ከሚመጣው ጌታ ጋራ አብረን ወደ ከበረው ዘላለማዊ ቤታችን እንሄዳለን። ይሄ በጣም በጣም ትልቅ መጽናናት ነው፣ ትልቅ መጽናናት ነው። ያዕቆብ ስለ ስጋና ስለ ነፍስ እኮ ሲናገር ምዕራፍ 2 ቁጥር 22 ላይ ከነፍስ የተለየ ስጋ የሞተ ነው ነው የሚለው። ስጋ ከነፍስ ጋራ ከተለያየች ሞታለች። በምንሞትበት ጊዜ መንፈስ ሰውነታችንን ለቆ ስለሚሄድ ሰውነት አገልግሎቱን ትቶ ማንቀላፋት ይጀምራል። ሰው በጌታ ከሆነ ነፍሱና መንፈሱ ግን ወደ ጌታ ይሄዳል። ስለዚህ ኤግዚስታንስ አለው እንጂ እንደ ሶል ስሊፕ ቲዮሪ ምንም ነገር አያውቅም ማለት አንችልም፣ ፈጽሞ አንችልም። አንድ ጊዜ በአንድ አገር አንድ ሰው ባለቤቱ ሞተች፣ ወደ ጌታ ሄደች። ስጋና ነፍሷ ተለያየ ማለት ነው። የቤተ ክርስቲያኑ መጋቢ እቺ የቤተ ክርስቲያኒቱ አባል ባንቀላፋች በሞተችበት ጊዜ በዛ አገር ውስጥ አልነበረም እና ባለቤቱን ለማጽናናት ወደ ቤታቸው ሄደ እና እንደዚህ ያለው፣ ባለቤትህን እንዳጣ ሰምቻለሁ፣ በጣም አዝናለሁ አለው መጋቢው። የዛች እህት ባለቤት ግን እንደዚህ ብሎ መለሰለት፣ አላጣዋትም፣ ያለችበትን እስካወቅኩ ድረስ አጣዋት ማለት አልችልም ብሎ ነው የመለሰለት። እንዴት አይነት ትልቅ እምነት ነው! ዘመዶቻችን፣ ወዳጆቻችን፣ በጌታ የሆኑ ጓደኞቻችን ሲሞቱ ያሉበትን ቦታ ካወቅን በምድር ላይ ስለነዚያ ስላጣናቸው ወንድሞቻችንና እህቶቻችን ከፍተኛ ሐዘን ውስጥ አንገባም፣ ያሉበትን ቦታ እስካወቅንና እስካመንን ድረስ። የጌታችን የመመለሱ ክስተት የሚፈጸመው መጽሐፍ ቅዱስ እንደሚናገረው በክርስቶስ አምኖ የሞቱት ሲነሱ፣ በሕይወት ያለው ሲለወጡ ምን ያህል ጊዜ ነው የሚወስደው ብለው አንዳንድ ሰዎች ይጠይቃሉ። መጽሐፍ ቅዱሳችን ለዚህ የሚሰጠው ምላሽ በቅጽበተ አይን ነው የሚለው። In the wrinkle of eyes ማለት ነው። ይህንን ላሳያችሁ እፈልጋለሁ። በጣም በጣም በማይክሮ ሰከንድ ውስጥ ነው ይሄ የሚፈጸመው። ለምሳሌ
አይንን ዘግጪ ስገልጽ ይሄ ቅጽበት አይን ይባላል። አይንን ከፍቶ ወዲያው ሲዘጋ በጣም በማይክሮ ሰከንድ ውስጥ የሚፈጸም ነገር ነው። ለእግዚአብሔር የሚሳነው ነገር የለም። ጌታችን ኢየሱስ ክርስቶስ በሚመለስበት ጊዜ የሞቱት በክርስቶስ አምኑ የሞቱት ሲነሱ በሕይወት ያሉት ሲለወጡ የሚፈጸመው በቅጽበተ አይን ውስጥ ነው። ይሄ በጣም የሚገርምና የሚያስደንቅ ነገር ነው። በዚያን ወቅት በቢሊየን የሚቆጠሩ ሰዎች ከዓለም ላይ ይጠፋሉ። ክርስቶስ ኢየሱስ ዳግመኛ በሚመጣበት ጊዜ የሞቱትን እንኳን ሰዎች ላያስቧቸው ይችላሉ። ኦልሬዲ ሞተዋል ብለው ነው የሚያስቡት። መቃብራቸው ውስጥ እንዳሉ አድርገው ነው የሚያስቡት። በሕይወት ያሉት ግን እንደተለወጡ ሲያውቁ ምን አይነት ስሜት ሊሰማቸው እንደሚችል አላቅም። አንድ ነገር ግን ማሰብ የምችለው በዚያን ወቅት ብዙ ፖሊስ ጣቢያዎች በሙሉ የሚጨናነቁ ይመስለኛል። ብዙ ሰው በስልክ በቴሌቪዥን በሶሻል ሚዲያ ወገኖቼ ጠፍተዋል እያሉ በቃ ይናገራሉ፣ ፍለጋ ውስጥ ይገባሉ። ክርስቶስ ኢየሱስን አምነው የሞቱ ሰዎች ግን በዛች ሞመንት ያሉት ከጌታ ጋር ነው። እግዚአብሔር የተመሰገነ ይሁን። መቼም ይሄንን እንደምናይ እምነት ስላለኝ ነው ያመንኩትን እውነት ለእናንተ ወገኖቼ እያካፈልኳችሁ ያለሁት። ብንሞትም ብንኖርም ለውጥ የለውም። ብንሞትም ለጌታ ነው፣ ብንኖርም ለጌታ ነው። ከዚህ የተነሳ የምንፈራበት ምንም ነገር የለንም። የመመለሱ ጉዳይ የኔና የእናንተ እውነተኛ መጽናኛችን ነው። ዛሬ አንዳንድ ክርስቲያኖች በአገራችን እየተከሰተ ካለው ረሃብ፣ የኢኮኖሚ ድቀት፣ ጦርነት የተነሳ በቃ የመጨረሻ ነገራቸው እንደሆነ በማሰብ በጣም ከፍተኛ በሆነ መንገድ መንፈሳቸው የወረደበት ጊዜና ወቅት ላይ እንዳሉ አያለሁ። ኖርንም ሞትንም ለጌታ ነው፣ ምንም ለውጥ የለውም። እንዴት ቤተሰቦቼን ትቼ ምረዳቸው ሰዎች ማገዛቸው ልጆች ምናምን ስራዬን ትቼ አገልግሎቶቼን? እነዚህ ሁሉ የሰዎች የፈጠራ አስተሳሰቦች ናቸው። እኛ ብናልፍ ስለ ልጆቻችን ስለ ቤተሰቦቻችን የሚጠነቀቅ ጌታ አለ። እሱ ማንኛውንም ነገር ይወስዳል፣ ኃላፊነቱን ይወስዳል። እኔና እናንተ ግን ሞት የመጨረሻ ነገራችን እንዳይደለ በማሰብ ስለሚኖረን ታላቅና የተባረከ ተስፋ በጌታችን በኢየሱስ ክርስቶስ በኩል ትልቅ መጽናኛ ልናገኝ ይገባናል። እግዚአብሔር የተመሰገነ ይሁን። ሌላው ስለመነሳት ነው የምናየው። በዚህ ምዕራፍ ውስጥ ስለመነሳት ነው የምናየው። ምዕራፍ 4 ከቁጥር 15 እና 16 ላይ የምንመለከተው ይህንን ነው። ስለመነሳት እያብራራው ያለውበትን ማሳብ ይሄ ስለሆነ ማለት ነው። በክርስቶስ የሞቱ ሰዎች ይነሳሉ ብሎ ነው የሚናገረው። የሰውነት ክፍሎቻቸው በሙሉ እንደገና ይገጣጠማል ማለት ነው። ትንሳኤ ብለን በምንነስ ይገጣጠማል ብለን አይደለም የምናስበው። ልክ ሲነሱ በቃ ጆሮ ካለበት፣ አይን ካለበት፣ እግር ካለበት፣ እጅ ካለበት ተመልሶ ይገጣጠማል ማለት አይደለም። እንደሰው አድርጋችሁ እንድትተረጉሙ አያስፈልግም። ይሄ ትንሳኤ ዳግም ግንባታ አይደለም። በደንብ እንድንሰሙ ይፈልጋለሁ። ፊልጵስዩስ ምዕራፍ 3 ከቁጥር 20 እስከ 21 ያለውን ክፍል እንደምንመለከት እንደገና በአንደኛ ቆሮንቶስ 15 ላይ ስለ ትንሣኤ የሚናገረውን ክፍል ስንመለከት የሞተው አካል በመሬት ላይ የሚዘራው ዘር ሲሆን የትንሣኤው አካል ግን ከዚያ ዘር የሚመጣው አበባ ነው። እግዚአብሔር የተባረከ ይሁን። ይሄ አሁን የለበስኩት አካል አይደለም የሚነሳው፣ ይሄ ዘር ነው። ዘር ከዘራን በኋላ የሚበቅለው አበባው ነው፣ ፍሬው ነው። በጣም የሚያስደንቅ ነገር ነው። ስለዚህ ይሄ የለበስነው ሰውነታችን ሳይሆን የሚነሳው የሚገጣጠመው ነገር ግን አዲስ የሆነ እንግዲህ አንድ ዘር ከተዘራ በኋላ ያ ዘር አይደለም የሚወጣው፣ ዘሩ ከተዘራ በኋላ ከዛ በኋላ የሚወጣው ሌላ ተክል ነው። የእኛም የትንሣኤ ጉዳይ የሚመስለው ከዚህ ሀሳብ ጋር ነው ብዬ አምናለሁ። ስለዚህ እነዚህን ሶስት ነጥቦች ዛሬ የበለጠ እንድታስቡ እፈልጋለሁ። ስለ መገለጥ፣ ስለ ክርስቶስ መገለጥ ተናግሬያለሁ። ሁለተኛ ስለ መመለሱ ተናግሬያለሁ። ሶስተኛ ስለ መነሳቱ ተናግሬያለሁ። ሌሎች ሁለት ሀሳቦች ይቀሩኛል።
እነዚያን ደግሞ ሌሎች ሐሳቦች የዛሬ ሳምንት እመለስባቸዋለሁ ከሌሎች ሐሳቦች ጋራ። ጥያቄ ቢኖራችሁ በተናገርኩ የተናገርከው ነገር አልገባንም ብላችሁ የምታስቡ ከሆነ በታች በሚጻፈው የስልክ ቁጥሬ ብትደውሉልኝ በቂ የሆነ ማብራሪያ ልሰጣችሁ እችላለሁ። ከቴሌቪዥን የሚተላለፉ ትምህርቶች አንዳንድ ጊዜ ጥያቄና መልስ ስለሌላቸው ሙሉ ትምህርት ላናገኝባቸው እንችላለን። ግን የምናገረው ሐሳብ የበለጠ እንዲገባችሁ የምትፈልጉ ከሆነ ደውሉልኝ። አሁን ማስተናገድ የምፈልገው ጸልዩልኝ የሚሉትን ሰዎች ሳይሆን ጥያቄ የሚያመጡ ሰዎችን። ያልገባቸው ነገር እንቆቅልሽ የሆነባቸው ነገር ምን ለማለት ፈልገ ነው እዚህ ጋር የተናገርከው ብሎ የሚጠይቁኝን ሰዎች ነው በዚህ ላይ ማበረታታት የምፈልገው። በሚቀጥለው ሳምንት እንገናኛለን። እስካሁን ድረስ የሰማነውን ያውና ዘላለማዊ ቃል ጌታ ይባርክልን። እግዚአብሔር ይባርካችሁ።